በረከትም የጥንት አባቶቻችን ያመጡት ትልቃና እኔ ይሄን መጻፍ ደርሶ ይሳነት እኛ ሃይ ሰላም ሃይ ምናምን ነው መነባባለውና ለካ እነሱ ቀድሞ የጤናን ዋጋ አውቀውታል የሰው ዋጋ አውቀውታል ከኛ በላይ አውቀውታል እኛ ግን አሁንም አልገባንም እና ይሄን መጻፍ ካነበብኩ በኋላ የተወሰነ ሰዓት ላይ ደንዘዝ ብዬ ነበረ ምክንያቱም ምንድነው ያለው መምህር ወደ ውስጣችሁ ተመልከቱ እስቲ ወደ ውስጣችን እንመልከት አለ እና የመጀመሪያ ስራ የነበረው ወደ ውስጥ መመልከት ነበረ እኔ ማነኝ አልኩኝ ይህን ካነበብኩ በኋላ በአመት ውስጥ ስንት ጊዜ ነው ሆስፒታል የሄድኩት አልኩኝ ለምንድን ነው የሄድኩት አልኩኝ ነገር ግን አመስጋኝ ነኝ ወይ የተደረገልኝ ነገር ረክቼ አውቃለሁ ወይ በህይወቴ ብዬ አሰብኩ የህይወቴ ቅኝት የምትለዋ መጽሐፍ የጻፍኩት የኔ መጽሐፍ ብዙዎች የወለዳት መጽሐፍ ናት ያው የእኛ ታሪክ ብዙ ጊዜ እንግዲህ ያላቀም ታሪክ አዋቂዎች ብዙዎች አላችሁ ወይ በጦርነት ወይ በብሶት ወይ በብዙ ነገር ይሄ ከችግር ጋር የተያያዘ መጽሐፎች ናቸው የጻፉት እና ህይወታችን ከዛ ስለማያወጣ ነው ኢትዮጵያ የመሰለች ደግሞ ሀገር እንደዚህ ትልቅ የህክምና ስህተት ብዙ የህይወት ውጣ ውረድ ያለበት ህይወት ውስጥ አገር ውስጥ እየኖርን አይደንቅም ይህ በመሆኑ እና የኔም ህይወት ውጣ ውረዱ የተጀመረው እንደዚህ ብላቴና ሆኜ አይደለም ይሄ ማለት ወርቃማ ጊዜ ነው ብዬ የተራኩት አይደለም በሱ እድሜ ዩኒቨርሲቲ ገብቼ የዶርም ህይወት እስክጋራ ድረስ ከዛም ወጥቼ ተመርቄም ስራ እስክገባ ድረስ እውነቴ ነው የምላችሁ ይሄ ነው የምለው አንድም ቀን ችግር አይቻላል ምናልባት ካለቀስኩ ከታላቀቴ ጋር ስደባደብ ስደበድበኝ ታላለስ ወጥች ያለ ልጆች እንደባደባለን አደለ በቃ በህይወት ይሄ መጽሐፍ ካነበብኩ በኋላ ነው ቁጭ ብዬ ላይ ኢንቬንተሪ የሚሰራው መቼ ነው ያለቀስኩት ምንድን ነው የሆንኩት ምንድን ያጣው ተርቤ ነው ወይ ተጠምቼ ነበረ ታመሜ ነበረ የሁሉ ዘመን ለኔ ለካ እንደገና መጽሐፌን ሪቫይዝ ባደረገው ኖሮ ለካ ኬት እንደሚጀምር አሁን ነው የታወቀኝ እና ለዛሬ መገናኘታችን ይህ ልጅ ምክንያት የሆነው እኔ ብዙ ተናግረዋል መምህርም ተናግረዋል ከቀደም ያሉትም ፓስተርም ሁላችሁም ተናግራችሁታል እና ምክንያት ነው ለህይወታችን ምክንያት ሆኖ ለዚህ ለዛሬ መገናኘታችን ምክንያት ሆነ እንጂ የሁላችንም ህይወት ይሄ ነው እኛ አመስጋኝ አይደለም እኔ ግን በሱ ምክንያት በዚህ በማላውቀው ልጅ ምክንያት ይህንን ታሪክ በማንበቢያ ብቻ አንዱ እንዲህ አይነት ታሪኮች ብዙ ገጥመውኝ ያውቃሉ የእሱ ግን ህፃንም ስለሆነ ነው መሰለኝ በጣም ብዙ ነገሮችን ብሏል እንደ አድርጎኛል እንኳንም ተወለድክ እንኳንም ተሰቃየ ግን አልልህም አሁንም አልዳነማ መጽሐፉን አንብቤዋለሁ ምክንያቱም በቀን በትንሹ 400 ብር ያስፈልገዋል ለህክምናው ማለት ነው ሙሉ ጤንነቱን እንዲያገኝ ከዛ ደግሞ መምህር ፍቃዱ ማለት መምህር ፍቃዱ ዩኒቨርሲቲ ሲሄድ በሰላም ሄደ ከዛም በኋላ አይደለ ልክ ነኝ አይደለ ወሪያቁር ይሰማል ወሪያቁር ነው ስሙ ሌላ ስሙ እሱን ደግሞ ስታነቡ ታገኙታላችሁ ለምን እንደተባለ በሰላም ሄደ እዛ ሲማር ደህና ናችሁ ሲል ደህና ነን ይሉታል ትምህርቱ እንዳይስተጓጎልበት ቆይቶ ቆይቶ ነው ያወቀው የእናቱን ስቃይ የቤተሰቡን ስቃይ ያውቆ ቆይቶ ነው ምን አይነት ቤተሰብ ነው ያልኩት ምክንያቱም እኛ ሆዳችንን ሲቆርጠን ማጠቃለል ያለን አብዛኛዎቹ የአዲስ አበባ ያደግን ልጆች ትንሽም ሲቆርጠን ቶሎ ብለን በቃ እንዲታወቅልን እንፈልጋለን እናስችኋዋለን እዛ ቤት ላይ ያየሁት እማማ ላይ ያየሁት እማማ ጉልበቱ ተነሳሙት ከለታታም ከንጻ አይነበርም እና ፍቀውላል እዚ ላይ እኛ ግን በነፍስ
ነፃ የተሰጠነ አየር እስቲ ስንቶቻችን ነው ያመሰገነው? አየር አመስግነን እናቃለን? እስቲ ነው ከረታታ እንደቀን እግዚአብሔር ነገ ተነስቶ ሰበር ዜና አይደለም መቼስ እግዚአብሔር በእኛ ላይ ሰበር ዜና ከነገ ጀምሮ ለአየር ትከፍላላችሁ ቢለን አስራችሁታል? አሁን እኮ ለአየር እየከፈሉ ያሉ ወገኖቻችን አሉ አይደለ? በኮቪድ ምክንያት እንደኛ አየር ማለታቸው በማሽን የሚስሩ በጣም ብዙ ሰዎች አሉ። እኛ ግን ይህን አላስብም። እና ይህን መጽሐፍ ከማንበሬን በፊት እኔ ደግነቱ በትንሹ አመስጋኝ ነው። ብዙ ጊዜ መምህር እንዳሉት በህይወቴ ላይ የህይወቴን ቅኝት ላይ ስብየዋለሁ። ነገሮች ሁሉ ለበጎ ነው የምለው። ምክንያቱም እኔ ሴቷ እናት ያሳድገኝ በትምህርቴ የምችለውን ያገርቼ ስራ ከያዝኩ በኋላ ህይወት አሾይና የሆነልኛል ብዬ ነበረ። የመጀመሪያ ለቱ ያለቀስኩት ግን በሰው ምክንያት በአለቆች ምክንያት ነው። የሚያጋጥመኝ በጣም ከባድ ፈተና ነበረ። ለምንድን ነው? መጥፎ ሰራተኛ ሆኜ አይደለም፣ በጣም ቆንጆ ሴትም ሆኜ አይደለም። ሴቶች ላይ የሚደርሰው በደል ይደርስብኛል። ግን አንድ ነገር እውነት ነበረ። እንደ አጋጣሚ ግራጁዌት ካደረኩ በኋላ የገባሁት የግዢ አገልግሎት ኃላፊ ሆኜ ነው። ስለዚህ እኛ ሀገር በጣም ብዙ ሌቦች አሉ። ስለዚህ ሌባ መዋጋት ስትጀምሩ የዕለት ዕለት አንሳላችሁ እና ህይወት በለቅሶ ነው ብዙውን ያለፈው። ግን ከመምህር ጋር መጋራው መነጋር ነበር የመሰረቱ ጽናት ነበር። በወቅቱ ሴትነቴ ወጣትነቴ ብዙ ነገር ሊሰራኝ ሲል ነው አትሰበር ይላታለሁ ለኔ። ከዛም በኋላስ ኦኬ ድግሪ ብቻ ስላለኝ ነው አይደል እላለሁ። ወደ ማስቤት ይላሉ ብቻ ራሴን በትንንሽ ኮርስ ባሉት በትንልቅ ራሴን ጥምድ አድርጌ መድረስ ያለብኝ ከፍታ ላይ መድረስ እስክችል ድረስ አልተሰበርኩም። ይህንን ለማጋራት ነበረ ነው መጽሐፍ የጻፍኩት ለወጣቶች፣ ይህን ለማጋራት። አሁን ሁለቱ መጽሐፎች ሳጋራቸው አዎ የኔም ጽናት ነው፣ ደስ የሚል ጽናት ነው። እግዚአብሔር ይመስገን። ምክንያቱም እናንተ ፊት ቆሜ እንዳወራ የተመረጥኩት ችሎታ አላት። መጽሐፍ ጽፋለች፣ በአገር ትንሽ አገልግላለች ተብዬ ነው። እግዚአብሔር ይመስገን። ነገር ግን ይህንን ካነበብኩ በኋላ ደግሞ እንደገና ተወልጄ ባደግኩ እስክል ድረስ ነው ያደረገኝ። ከባድ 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 ጽናት። ይህን ጽናትን በጣም ብዙ ጽናት ነው እዚህ ውስጥ ያየሁት። ጥቁር አንበሳ ሆስፒታል ላይ ካንሰር ነው ሲባል እኔ መምህር ፈቃዱ በጣም ይገርመኛል እሺ ብሎ ወደ ካንሰር ክፍል ሄደው። ምክንያቱም ሕክምና እንድትከራከሩ አትችሉ። ያም ስህተት ነው። የሚገርማችሁ በዚህ መጽሐፍ ውስጥ ስህተት አንድ ብቻ አለ። በጣም ብዙ ስህተቶች ናቸው አሉት። ሁሉንም በጣም ፖላይት ሆኖ ነው የጠቀሳቸው። ግን የት ሄዶ ይከሰሳል? ከዛ ወደ ካንሰር ክፍል ኬሞቴራፒ ያስጀምሮ ይሄዳል። ተራ ያዘ የሁሉ ሲሆን ይሄ ልጅ አመለክታል። ከዛ በኋላ ደግሞ አሉና አይ ካንሰር አይደለም አሉት። እሺ የት ሊሄድ? በቃ አንቺ ልበሉኝ አንዱ ነገር ነገሩ ነው አንድልም ማለት ሌላ ስህተት አስባችሁታል? በአንድ ፕላቲና ላይ እኔ ይህ ልጅ የሆነ ሳስበው እዚህ ዓለም ላይ የመጣው ነገ እድሜ ከሰጠን የሆነ ቦታ እንደምናየው ተስፋ አለ። ምክንያቱም ያለ ምክንያት አይደለም ይሄ ሁሉ ፈተና በአንድ ቤተሰብ ላይ የወደ እና ይሄ ሁሉ አይት እያየውን አንድ ለቀን የሆነዋል ያጋጥመኝ ልንገራችሁና ልጅ አስነግግረኝ ዳቦ ለመግዛት ዳቦ ቤት አካባቢ ወረድን። ይላል በጠቀን አካባቢ ትንሽ ዝናብ ችሏል። አንድ መኪና በጣም እየበረረ አይደለም በትንሹ መጣና የሆነች ከውሃ ላይ ውጫቅ ሲያረግ እኔና አንዱን ከኔ አጠገብ ያለውን ሰውዬ ረጨ። እንዳጋጣሚ የለበስኩት ሱሪነት ያለ ነው። እኔ ይህንን አንብቤ ያለው ይህንንም አንብቤ እንዳልኳችሁ በመጠኑ ነገሮች ብዙ እንትን አይሉኝም። ጭቃሜ ነካል ሊገጨኝ የሚችል ነበረ። ተመስገን ነው የሚለው ብዙ ጊዜ ባለቤት ያጠገብ ያለ እውነቱ ነው መነግራችሁ። እና እኔ እንዳያለኝና ተናድጃለሁ። ግን ሶኬ ያልኩኝ ደግነት ወደ ማታ ነው ወደ ቤት የሚገባሁኝ ነው ዳቦ ልንገዛ ስል ያ ሰውዬ ግን ረጣረጣ ስድብ ይሳደባል። በቃ ሆነ አካላችን የተቆረጠ ነው የሚመስለው። አይሽ ይሄ መጽሐፍ እጅ ላይ ቢኖር ኖሮ ሰጠው ነበረ። እጅ ላይ አልነበረም ይሄ መጽሐፍ። ከዛ የኔ ወንድም አልኩት ጭቃ ነው እኮ ይነካን አይደል አልኩት። በቃ ሄዷል ሰውዬው ወይም ሴትዮዋ ሹፌሩ አላየሁም አላየሁንም ካሁን በኋላ ኢታፕንስ እኮ ያደርጋል እና ነገር ሲያጋጥም በቀላሉ ውሰደው።
እንዴ በቀላሉ ሰዶክኛለሽ? እንዴ ሰው ጤፉ ናቸው? ሰው ክረኛ ሲል ምናምን ማለት ነገር ተናገረ። ከፉ ከፉ ቃላትን ጨምር አለቀመ። ከዛ ምን አልኩት? ይሁን ይሄ ወንድም ውሃ ነው የተረጨው። እኔ አሬ እንትቆጣው ነው እንደውም እኔ ለኔ ሱሮ ዋላ ያሳየኝ ውሃ ነው የተረጨ ነው አልኩት። ግን አስበዋል ምናልባት ቆጣጣር ቢሆን ኖሮ ዋይናችን ላይ ወይ ግን ባይሆን ቦታ ቢመጣ ልንፈነከት ነበር አልኩት። ጠጠሩንም ቶ ምናልባት ከኋላ ፍሬን እንዲብለው ከሆነ እናንተ ወደፊት ስለምንሄድ ብንመታ ኖሮ ወይ ብንሞት ኖሮ ይህንን ለማሆን የምትሳደው ለምስለ አለመሳለም እድል አይኖርህም ነበረ አልኩት። ምንም አልመሰለሁት። የማናት እስኪ ላይ ድረስ ማለት ነው ገባ እንዳቦ ስንገባም ተራኛ ተራ በተራችን ነው። ብዙ ጊዜ ተምትፈልጉት ነገር አላችሁ ያቦቱ ላይ ሰልፍ የለም። ብዙ ጊዜ ይዘን ስንሄድ አንቺ ግን ሱሪሽ ላይ ተሸላል አልመረደለትም። እስቲ ስለዛ ነገር ነው የሚያስበው ማለት ነው። እና ወደ ይህ ሰው የሆነ ያለን ነገር ነው የሚያስበው አልኩ። ከዛ በኋላ አይቼዋለሁ እኔ ስገባ እኮ ቀየባለሁ ይነቃል ዩሌ ነው እንደማልኩት ትንጽ እንደምታዩ ትችላል። እኛ ይህንን ተረጨን ብለን ብዙ ሰዓት መሳደብ መቆጣት አስፈላጊ አይደለም። ብዙ ነገር በሰዎች ላይ በትንሽ ደቂቃ እየሆነ ነው ያለው እና እባክህን እርሳውና ከዚህ በኋላ ያለውን ህይወትን በቃ አርግ ሰላም ይሁንልን ስለው ጊዜ ደስ አላልኩትም። ሌሎች ሰዎች ግን ትክክል አሉ። ከዛ የሆነውንም አነገርኳቸው። ሁሉም ሰው ደስ አለው አመሰገኑ ወጣ። ልክ ከዳቦ ቤቱ ስንወጣ ቁልፌን አወጣውና ከውሳይ ጠጣ ሳረግ አሀ አንቺ ለካ አንዷ ስለሆንሽ ነው አለኝ ማለት ነው። እኔ ማነኝ መረጫዋ ሴትዮ ማለት ነው። ከዛ ይህ ሰውዬ እያኩኛውን ስለ እሱን እያሰብኩ ወደ ቤት ሲሄድ ነበረ ብሶቱ ጭቃ መረጨቱ ነው አይደለም። ሁላችንም ከሌላ ችግር ምክንያት መኪናውን ሸጦ ችግር ውስጥ የገባ ሰው ሊሆን ይችላል። ወይ ከኑሮ ጋር በጣም እየታገለ በጣም የሚፈልገው ወይ መኪና ሚሆን ሌላ ህይወት አልተሳካለትም ይሆናል። ስለዚህ ብሶቱን በዚህ አጋጣሚ ነው መወጣት ይቻላል። ሁላችንም በነገራችን ላይ እንደዚህ ነን ነን አይደለም። እንነጫነጫለን። ይህንን እመመን በጣም በትንሽ ነገር እንነጫነጫለን። በትንሽ ነገር ሆድ ይብሰናል። በትንሽ ነገር እንስዳደባለን። በትንሽ በሚቀጥለው ቀን ከማናገኘው ሰው ጋር እንጣላለን፣ እንሰዳደባለን። መስኮት አውርደን ከቻን እንደባደባለን። አስቡት ይሄ ሁሉ ለምንድን ነው? የሰው ዋጋ ስንት እንደሆነ አልገባንም። ጤና ማጣት ማለት ምን እንደሆነ አልገባንም። ስለዚህ እኔ አሁን ከለም በፊት ከገባኝ የበለጠ አሁን በጣም እንዲገባኝ አድርጓል መምህር ፈቃዱ። የኔ ልጅ ለመን አንተ ምክንያት ስለሆንክ እግዚአብሔር ያሳድግህ ከፍ ብለህ እንደምናይ ተስፋ አደርጋለሁ። ይሄ ምኞት አይደለም፣ በትክክል ከፍ ያለ ቦታ ትደርሳለህ። ለመምህር ፈቃዱ ግን ሁለት ስም ተሰይሜለታለሁ፣ ገጥሜለታለሁ። ኦሪያቆር ስታነቡ ታገኙታላችሁ። ጅጅጋ እያለ እዛ ሶማሌ ክልል አስተማሪ በነበረበት ጊዜ ደሞዙን እዚህ ላይ ታነቡታላችሁ። ኢንአድቫንስ እየወሰደ ነበር ለህክምና የሚልከው እና ሁልጊዜ ችግር ውስጥ የነበረ ሰው ነው። ስለዚህ ሁልጊዜ መበደሩን ሁልጊዜ ችግሩን ሲያውቁ ኦሪያቆር አሉት። አይደለ ልክ ነኝ አይደል? አዎ ኦሪያቆር ያሉህ አንተ ድንቅ መምህር፣ ትዕግስት የዘለቀ የታደልህ ፍቅር፣ የራስህን ትተህ ለወገን የምትኖር የስላሴ አምሳያ እውነተኛ አዳም ዘር ለእኛ ሳቶን ኦሪያቆር ሆነህልናል የአርአያነት መምህር። ይህን ካልኩ በኋላ ሁልጊዜ እኛ ደግሞ ሌላ ባህላችን እንዲሆን የምፈልገው ምንድን ነው፣ እንዲህ ነገር ሲያጋጥመን እናጋራ። እኔ ለምሳሌ ዛሬ መጽሐፍን ገዛው፣ ነገር ግን ለብቻዬን አይደለም መግዛት የፈለግኩት። እኔ ያለው ባለቤቴ ሁለት ልንገዛ እንችላለን፣ ተጨምረን ልንገዛ እንችላለን። ሁሉም ሰው ከሚገዛው አቅም ያላቸው ጓደኞችን አስተባብራለሁ እና እዚህ ከመምጣቴ በፊት ለተወሰኑ ጓደኞች ነገርኩኝ። ብዙ ጊዜ ምላሽ የሚሰጠኝ ለጊዜው መኖሪያውን ያደረገ ወንድሜ ደመቀ ጌታቸው ይባላል። ነገርኩት። ስነግረው መምህር ፍቃዱ ደግሞ
መስካው ይችላል። ስለዚህ እንደው ከቻልክ ያን 20 ተማሩ ወጣቶች መጻፍን ገሰን እናስነብብ ስለ አይ 40 አርጊዋለ እሻለኝና ከተለና አይ 40 አርጊዋለ። ስለዚህ ይሄ 40 መጻፍ ገሰናል። እናንተ እንደዚህ ደስተው ማንበብ ለማይችሉ አንብበው ግን ከኛ በተሻለ ወጣቶች ሆኖ ሊማሩበት ለሚችሉ ጽናትን ትግስትን ፈተናን ማለት እንደሚቻል ሊማሩ ለሚችሉ ወጣቶች ይህን መጽሐፍ እንድታደርሱ በትህትና ጠይቃለሁ። እግዚአብሔር ሀገራችንን ሰላም ያድርግልን። ጤና ይስጥልን።